ሃይ ሃይ ሰላም ናችሁ እንዴት ነው አብዱ እንድሪስ አመሰግናለሁ አበበ ሀብተ ወልዴ ሰላም ኤርሚ እንዴት ናችሁ መምህር የማነ ጁንታዎችም ሰላም በልልኝ ማሂ ማሂ ሌባ ሃይ ሌባ ሌባ አጣቂም ማለት ነው እኔን ሌባ ካልሽ እውነት ሌባ አጣቂም መርከብና ሀገር የዘረፈ ሌባ ሳቲ እኔ ሌባ ማለትሽ በጣም ይገርማል አታዚ አስገርም ተመርህተ አድዋ መርህተ ውሃት ሌባው ዘይወልከን አይ ሌባ ትብልኒ አዲ መርከብ ሁሉ ሰረቆ ሌባው ለሃለውስ ሌባ አቤት በላ ሐዚ ተንጸርፉን ሒዝኸናን ክትቀበራ አይኸን ላበይ ላበይ እዝማ በቃ እና ተጻርፍኩም አፍ ጉድጓድ ሆይንኩም ወንኩ ይኹም በቃ ጻርፍ ዘይት ገርፉ አንተ ምለኻብጥ ሐዚ ግን ክንቀብረኩም ኢና ማን ይኹም ንፈልጠኩም ኢና ካብ ዓድዋ መጽኹም ህዝብ እንደርታ ለበደልኹም አብ እንደርታ ፎቅ ለሰራሕኹም ደቀ ዓድዋ ክንሓንቀኩም ኢና እቲ ግዜ ሐዝናትና እዩ መሬት እንደርታ ብዋንጋ እንቋቁሖ ዝወሰድኹም መሬት ራያ ዝዘረፍኩም አንቱም ሌባው ከነራከቢና ጸጻረፉ ፌስቡክ ኃይሉኹም ምንም ጸገም የለን ንሐና ግን እሁል መረዳት አለና መረዳት አይዝና በትሕግ መሰረት ከነhattokumina ዘይ ፎቅኩም ፎቅኩም ዘይ ሀፍቲ ሀፍቲ ህዝብና በዝብዝኩም ህዝ ደግሞ ሌባ ማን ይሌባ አየን ፎቅ የሰርሐ መሪማነ አየን መሬት የወሲደ 13 ዓመት በትረትን በጅግነትን ፈሐት 3 ቃለስኩ ሌባ ቁጥመታትማ ንስኹም ይኹም አንተም ሐሰውት ናይ ረድኤት እኽል እኳ ተሰርቁ ንሴፍትነት ዝመጸን ሐረስታይ እኳ ተሰርቁ ይኹም ንስኹም ንሐረስታይ ንሐረስታይ ንድኻታት ኣብ ደሞም HIV ኤድስ ንዘለዎም ሰባት እውን ንትሰርቁ ሰብኣውነት ዘይብልኹም ሌባው ይኹም ንስኹም ንሰብ ሌባ ክትብሉ ሞራል የብልኹም ኣይንፋለጥ ይድዳ መንመን ምዃንኩም ንፋለጥ ንመጸኩም ኣለና ንፈልጠኩምና ኣብ ዓድና መን መን ከም ዘድምኹም መን መን ከም ዝሰረቕኹም ኣትም ተወለድቲ ደቂ ዓዲ ኮይንኹም እውን ህዝቢ እንደርታ ህዝቢ ወጀራት ህዝቢ ራያ ዘድመኹም መን መን ምዃንኹም ንፈልጠኩም ኢና ብእሪ ቁፅሪ ንሕዝለኩም ኣለና መን ኣብ ኪሓ መን ዘሪፉ መን ኣብ መቐለ መን ዘሪፉ መን ኣብ ዓዲ ጉደም መን ኣብ ማጨው መን ኣብ መኾኒ መን ኣብ ዓዲ ግራት ኩለን ብእሪ ቁፅሪ ኣለና ሒዝናየን ኢና ኣይንለቀኩምን ኣይንፋትሐኩምን አንተ መጠጥ መጠጥ ደም ቁማል ቆራዲድ
حزون بقى افتح اف موت خوينكم كتفكروا حزون افتح غدغاد اما قبر خوينكم كتصرفوا اي تحفرن قرو نسحه كو اي تعطون نسحه نسحه لبهان نغيرل ناي مريت يوتهم اوريدي بقيلا لتعلل علي سماء قرو مصغاغع ترخونك بديله يلهم ولا بيت كريستيان لا مسجد يتهودن انتم حسودي انتم ليه بابو انتم لخبط حزب تجراي زبدلهم ما بدل لعلهم زبدلوا يلن انتم حضرتك طعم حزب بتعم بتعم الحزب ስለዚህ ያው ሲለክፉኝ መልስ ለመስጠት ብዬ ነው አንዳንድ ነገሮች ለመናገር ፈልጌ እና የዛሬ አጀንዳዬ መቀሌ በቀለበት ዙሪያ ነች ያው የመጨረሻው ፊሽካ ሊነፋ የሰዓታት እድሜ ብቻ ይቀርቶታል ጀግናው መከላከያ ሰራዊታችን በአራቱም ዋና ዋና አቅጣጫዎች ወደ መቀሌ እየተመመ ይገኛል በመቀሌ ዙሪያ ሙሉ ተከባዋል በ20 ኪሎ ሜትር ራዲየስ ጀግናው መከላከያ ሰራዊታችን መቀሌ ለመቆጣጠር በሚያደርገው ሂደት ላይ ያው የተሳካ መሆኑ የተለያዩ የጦር ግንባሩ መሪዎች በተለያዩ ሚዲያዎች ያረጋግጥን እንገኛለን በዚህ መሰረትም በደውባው ግንባር በራያ በኩል የገባው ወጀራትን ራያ በሙሉን ነፃ አድርጎ የእንደርታ መሬትን ገብቷል እንደርታ ማለት ያው መቀሌ የምትገኝበት ማለት ነው በዚህ መሰረትም አያ አድቀየህ አድሞስኖ ህዋነ ማይነብሪ የሚባሉ አከባቢዎች ተቆጣጥረው መቀሌ ለመግባት ትንሽ ኪሎ ሜትሮች ብቻ ነው የሚቀሩት ስለዚህ በዚህ አጋጣሚ የገጠመው ብዙ ተቃውሞ እንደሌለ ከጦር መሪዎቹ ለመገንዘብ ይችላል የተወሰነ ኃይል በወጀራት አከባቢ ጁንታው ለመመከትና ለመከላከል ሞክሮ ነበር ይሁን እንጂ በመከላከያ ኃይላችን በደረሰው ጥቃት ታንኮቹን መድፎቹን ጥሎ ሸሽቷል በዚህ መሰረትም በሰላማዊ መንገድ አከባቢው መከላከያ ሰራዊታችን ያለ ምንም ኪሳራ ሊቆጣጠር ይችላል እንግዲህ የኛ አከባቢ ስፔሻል ደግሞ የኛ የትውልድ አከባቢ የሚባለው ከወጀራት አሲዘ እስከ አድሞስነ የሚባለው ህዋነ እስከ ማይነብሪ አድጉደም የሚባለው አከባቢ በሙሉ በመከላከያ ሰራዊታችን ቁጥጥር ስር ሆነዋል እንኳን ደሳለን እንኳን ደሳላችሁ ስለዚህ መቀሌ ደግሞ በርግጠኝነት ከጥቂት ሰዓታት በኋላ በቁጥጥር ስር እንደምትዋልና ዜናው እንደምንሰማ በልበ ሙሉነት መናገር ይቻላል ካሁን በኋላም ሰበር ዜና የሚለው መቀሌ ተቆጣጠረን የሚል እንደሚሆን በጣም እርግጠኛ ነኝ ካሁን በኋላ የሚቀርበው ሰበር ዜና ጀግናው መከላከያ ሰራዊታችን መቀለ ተቆጣጠረ የሚለው እንደሚሆን ይኸው በልበ ሙሉነት መናገር ይቻላል ከወደ ውቅሮ የተነሳው በአድግራት መስመር የመጣው ደግሞ ውቅሮ ስትራቴጂ የሆነች የወታደር ከተማ ነች ውቅሮ አጉላ በሙሉ ተቆጣጥረው መሰቦ ዙሪያ እንዳለ የውስጥ አዋቂዎች በውስጥ አዋቂዎች በደረሰን መረጃ መሰረት ለማወቅ ይችላል እንግዲህ መሰው ማለት 15 እና 18 ኪሎ ሜትር ከመቀሌ ነው ስለዚህ ይሄ ኃይልም ኦሬዲ ወደ መቀሌ ለመግባት በዝግጅት ላይ ነው ያለው በአፋራ በዓል አድርጎ የገባ ደግሞ ህዋሃት ይመካበት የነበረ በኮንክሪት ምሽግ የተሰራ እና አባይ ስብሐት እና አባይ ጻሃየ ሂደው የመረቁበት አራፋይ በሚባል ልዩ ቦታ የተገነባ ጠንካራው ምሽግ መጀመሪያ በአየር ኃይላችን ከተደበደበ በኋላ ከዛ በመድፍ ከዛ አግራችን የመከላከያ እግረኛ ኃይል ገብቶ ሙሉ ለሙሉ ተቆጣጥሮታል ስለዚህ እሱም ተሰብሮ እንግዲህ ወደ መቀለ እየተጠጉላ ያለች ስለዚህ ከደው ግንባር የመጣ እንዲሁም በአፋራ በዓላ የገባ የት ይገናኙ ማለት ነው አሸጎዳ መቀለ ኩሃ ይገናኙና ተያይዘው ወደ ትሄዳሉ ወደ መቀለ ስለዚህ የመጨረሻው ድል ያመስሩናል ማለት ነው ስለዚህ ጀግናው መከላከያ ሰራዊታችን አሁንም አኩሪ ጀግንነቱ ኢትዮጵያን ለመታደግ የህግ በላይነት ለማስከበር ጁንታው ለመቅበር በጥሩ እንቅስቃሴ በጥሩ ሞራል በጥሩ እልህ ውስጥ ገብቶ ይህ እነሱ እንዳሉት ሳይሆን እነ ገብረ ገብረ ጻድቅ በትግራይ ቲቪና በድምጽ ወያኔ የሚተረተሩት ሳይሆን በትክክለኛና በተጨባጭ ድል ያስመዘገቡ ወደ ድል የመጨረሻው ምዕራፍ እየተሸጋገሩ መሆናቸውን ለማወቅ ይቻላል በዚህ አጋጣሚ አሁንም የትግራይ ልዩ ኃይል ምልሻዎች በሰላማዊ መንገድ በሺ የሚቆጠሩ እጃቸው እየሰጡ ነው እውነት ለመናገር አሁን በወጀራት ህዋሃትን ሊማግዳቸው የነበሩ ብዛት ያላቸው ምልሻዎች እኛ አንዋጋም ከመከላከያ ከመንግስት ከሚመጣ መንግስት ነው መንግስታችን አንዋጋም ብለው አንድም ኪሳራ ሳይደርስ የወጀራት ምልሻ ሙሉ ለሙሉ እጅ ሰጥቷል ለማን ለመከላከያ ሰራዊት ይህ ተጠናክሮ መቀጠል አለበት ባይተወጅ ምልሻዎች የሚያቁት ነገር የላቸው
ህዋት አስተጣቀቀው ጣላት ሊመጣ ነው ሴቶች ሊደፍር ነው ቤት ላይ አቃጥል ነው ብለው ዋሽተው ያስተጣቀቀው እንጂ ወይ ስለፖለቲካ ስለምን አላማ እንደሚዋጋ ያቆም። ስለዚህ አሁን በተቀረው የትግራይ አከባብ ያላችሁ ሚሊሻዎች የወጀራት ሚሊሻዎች ያደረጉት ነገር በመጠቀም እጃችሁን በሰላማው መንገድ ለጀግና መከላከያ ሰራዊታችን ስጡ። ይህ አያስፈልግም። አላማ የለውም። ምንም ብዛት ያለው ልዩ ኃይልም በተለያዩ አካባቢዎች ለመከላከያ ኃይላችን እጅ እየሰጠ ነው። መከላከያ ኃይል ደግሞ ልዩ ኃይል ሲቀበል በጣም እየተንከባከባቸው ያቃል። እነዚህ ሰዎች ምንም እንደማያውቁ ምህረት ተደርጎላቸው ወደ ሰላማዊ ኑሯቸው እንዲመለሱ ከዛ በኋላ መተፈላለገ የመልከ የሥራ እድል እንደሚፈጠርላቸው መንግስታችንም ቃል ገብቷል። እነዚህ ሰዎች ምንም ወንጀል የላቸው። በማያውቁት ነገር ተገደው የገቡ ምስኪኖች ናቸው። አብዛኞቹ ደግሞ ህፃናት ናቸው። ከ13 ዓመት ጀምሮ እስከ 18 አማካይ እድሜ ያላቸው ናቸው። ሲናገሩ ራሱ ያለቅሳሉ። እውነቴን ነው፣ ልብ ይነካል፣ በጣም ያሳዝናል። አንዱ ምን እንዳለ አይታችሁታል ኢቲቪ ላይ ቀርቦ፣ እኔ ምንም ማቀው ነገር የለኝም፣ ጥሮታ ነበርኝ፣ ከመከላከያ በጥሮታ ላይ ተሰናበትኩ፣ ጥሮታ አትሰጥም ብለው ይኸው ጦርነት ውስጥ አስገቡኝ እያለቀሰ የስድስት ልጆች አባት ነው። ስለዚህ እነዚህ ሰዎች ለራሳቸው ደጋግመን እንደተናገር ነው ልጆቻቸውን አሜሪካና አውሮፓ እያስተማሩ በእኛ ልጆች ነው እየቀለዱት ያሉ። ስለዚህ አሁንም እድሉ አለ። እባካችሁ ከንቱ ሞት አትሞቱ። ለማያስፈልግ ሞት አላማ የሌለው ሞት እንዳትሞቱ አደራ። የትግራይ ልጆች እነዚህ ሰዎች አይደሉም። ስለዚህ አሁንም እድሉ አለ። በተለያየ አከባቢ ተቆርጣችሁ በማጨው አከባቢና በገራ ጸርሒ እንዲሁም በአላጀ አከባቢ ተቆርጣችሁ ያላችሁ ልዩ ኃይል መቀሌ አሁን ልትቆጣጠር ስለሆነ ዋጋ የለውም። እጃችሁ ስጡ። በቃ ምንም የለውም። እንደዚህ አንድ ኃይል እየተቆረጣለ ባይ ዘ ወይ ልንገራችሁ፣ እነሱ ግራ ከሐሱ ገብቶ በኮረም አድርጎ መከላከያ ሲጠብቅ በመሆን ያድርገው ሕዋነ መቀሌ ነው የገቡት። ስለዚህ ኃይል ኦልሬዲ ተቆርጧል ማለት ነው። ሎጂስቲክም የለውም፣ ምንም የለውም፣ ግንኙነትም ተቆጣጥሯል፣ ተቆራርጧል። ስለዚህ በግራ ከሐሱ በአላጄ በግራ ጸርሒ የሚባሉ አካባቢዎች መሽገህ ያለ የትግራይ ልዩ ኃይል አሁንም እጅ በሰላም ስት ተቆርጣል። በቃ ኦልሬዲ ከዚህ በኋላ ምንም መስራት አትችልም። ስለዚህ በሰላማዊ መንገድ እጅ ስጥ ለመከላከያ ሰራዊት። መከላከያ ሰራዊት ደግሞ ቃል በገባው መሰረት ይንከባከባል። ምንም የሚመጣው ታሪክ ነገር የለም፣ እዛ ያላችሁ መሪዎች ራሱ። ስለዚህ አሁንም በድጋሚ መልእክት የማስተላልፈው ተቆርጣችሁ የቀራችሁ በማጨው እንዲሁም ባላጄ በግራ ጸርሒ በግራ ከሐሱ በኮረም አካባቢ ያላችሁ የትግራይ ልዩ ኃይል እጃችሁ በሰላማዊ መንገድ ለመከላከያ ኃይል እንድትሰጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ስለዚህ እድል እንድትጠቀሙበት ነው። ስለዚህ በአጠቃላይ ሲታይ ጀግናው መከላከያ ኃይላችን በሶስት ምዕራፎች ያደረገው ህግ የማስከበር ሂደት ላይ በተጠናከረና ውጤታማ በሆነ መልኩ እየቀጠለ እንደሆነ የትግራይ ዋና ከተማ መቀሌም በቅርቡ የነጻነት ንፋስ እንደምትተነፍስ ህዝባችን ወደ ሰላማዊ ኑሮው ወደ ዕለት ተዕለት ተግባሩ ከቅርብ ጊዜ በኋላ እንደሚተገብር በሙሉ እምነት መናገር እንችላለን ማለት ነው። ወደ ሁለተኛው ነጥብ ልመለስና ድምጽ ወያነ ትግራይ ቴሌቪዥን አሁን በትግራይ ውስጥ ያሉ የት ነው ያሉት? ከየት ነው የሚያስተላልፉት? እንግዲህ ከጫካ ውስጥ ሆነው ወይም አለት ውስጥ ሆነው እንደሚያስተላልፉት ሚዲያው ላይ መታየት ይቻላል። እንዲያውም አሁን ሽጉጣቸው ሽርጥ አድርገዋል። ሱፍትቶ ሽርጥ አድርገው ነው ጋዜጠኞችን እያስተላልፉ ያሉት። ስለዚህ ድምጽ ወያነ ቴሌቪዥን ከትግራይ ተወስዶ በደጓ ተምቤን አድገዛቲ በሚባል ጫካ ውስጥ ድሮ የህወሓት ኢሃደግ ማዘዣ የነበረው እዛ ውስጥ ነው ያለው። እዛ ውስጥ እንዳለ በማረጋገጥ ባሉ ምስሎችና ከአንዳንድ መረጃዎች መረጋገጥ ይቻላል። ስለዚህ አድገዛቲ ማለት ከደጓተንቤን የተወሰኑ ኪሎ ሜትሮች ወደ ምዕራብ በኩል በመሄድ የሚገኝ ድሮ በትጥቅ ትግል ጊዜ ህወሓት ሲጠቀምበት የነበረ ዋሻ ነውና እዛ ዋሻ ውስጥ ነው ነው ፕሮግራም እያስተላለፉት ያሉት። በዚህ አጋጣሚ መከላከያ ሰራዊታችን እንደም አየር ኃይል በዛ አከባቢ በተጠኑ አከባቢዎች ላይ ጥቃት እንዲፈጽም በዚህ አጋጣሚ ጥሪዬን አስተላልፋለሁ። እዛ ሆነው አሁንም ጥላቻ እየሰበኩ ነው። እዛ ሆነው አሁንም ያደናግሩ ነው ያሉት። ስለዚህ በዛ አከባቢ የተጠናከረ የአየር ኃይል ጥቃት እንዲሁም መከላከያም ተንቀሳቅሶ በቁጥጥር ስር እንዲያውለው በደረሰኝ መረጃ በዚህ አጋጣሚ ጥሪዬን አቀርባለሁ። የድምጽ ወያኔ ብቻ ሳይሆን የህወሓት መሪዎችም ቁንጮ ቁንጮ የሆኑ የህወሓት የጁንታው መሪዎችም እዛ አከባቢ እንደሚገኙ በመረጃ ለማረጋገጥ ተችለዋልና አሁንም ጥብቅ ቁጥጥር በደጓ ተምቤን አካባቢ በዛ አካባቢ ላይ ጥብቅ ቁጥጥር ቢደረግ መልካም ነው የሚል ሐሳብ ነው ያለኝ። እንግዲህ እነዚህ ሰዎች በዚህ አቋም ነው ያሉት። የሚይዙት የሚጨብጡት ጠፍቷቸዋል። ቀን እያለ ጨልሞባቸዋል።
እነዚህ እብሪተኞች አሁን ተስፋ ቆርጠዋል። አሁን ያን እርስ በርሳቸው እየተበላሉ ነው ያሉት። አንተ ነህ የጀመርከው አንተ ነህ ያደረከኝ የሚለው ግሩፕ በደብረጽዮንና በጌታቸው አሰፋ መሐከል እንደተፈጠረ ራሱ መረጃ ደርሶኛል። ስለዚህ እነዚህ ሰዎች መጨረሻቸው ያው አያምርም፣ ወደ ህግ ይቀርባሉ። የትም አያመልጡም ባይዘውኝ የትም ይደበቅ እናት ሆድ ውስጥ ቢገባም አያመልጣትም፣ ለህግ ይቀርባል በእርግጠኝነት ነው የምነግራችሁ። እነዚህ ሰዎች ፍርድ ቤት ውስጥ ወስደን የህግ የበላይነት እንዳለ በዚች ሀገር ማሳየት አለብን። እናሳያቸዋለን። አያመልጡ። ወደ መጨረሻው ነጥቤና አጀንዳዬ ልመለስ። ከትግራይ ከህወሓት በኋላ ምን መሆን አለባት፣ ከእኛስ ምን ይጠበቃል የሚለው አንዳንድ ነጥቦች ለማንሳት ፈልጌ ነው። እንግዲህ የትግራይ ህዝብ ለሰላሳ ዓመት በህወሓት ያልደረሰው ግፍ የለም። በዚህ ምድር ላይ ያልተፈጸመ ግፍ በትግራይ ህዝብ ተፈጽመዋል። እውነት እንደሚወራው የትግራይ ህዝብ ተጠቅመዋል፣ እንደዚህ የሚባሉ አልዋልታዎች ናቸው። ውድ ኢትዮጵያውያን፣ እውነቴን ነው የምነግራችሁ፣ በህወሓት ከማንኛውም በላይ የተበደለና የተጎዳ የትግራይ ህዝብ ነው። ተደጋግሜ እስከሚያሰለቻችሁ ድረስ አውርቻለሁ በዚህ ጉዳይ ላይ። እውነታው ስለማቅ ነው። የትግራይ ተወላጅ ስለሆንኩ ብቻ ሳይሆን እውነታውን ስለማቅ ነው። እውነቴን ነው። በዚህ አጋጣሚ አሁንም ሂዱ፣ በገጠር አካባቢ ያሉ የትግራይ ማህበረሰብ እንዴት እንደሚኖር እዩት። መሰረተ ልማት የለውም፣ ውሃ የለውም፣ መንገድ የለውም። ሁሌ በረሃብ ነው የሚኖረው። አብዛኛው በሴፍትነት ነው የሚኖረው። በስሙ ነው የተነገደው፣ በስሙ ነው ቁማር የተጫወቱበት እንጂ የትግራይ ህዝብ ከህወሓት የተጠቀመበት ነገር አንዲትም የለም። ስለዚህ አሁንም ፖስት ዋር በተለያዩ ዓለም በታሪክም እንደምናየው ፖስት ዋር ትንሽ ሊከብድ ይችላል። ማረጋጋት አለብን። እነዚህ ከህወሓት ከትግራይ ህዝብ ጋር አደናግረው ግንኙነት እንዳላቸው ሁላችን እናውቃለን። ስለዚህ ይህ ግንኙነት መጀመሪያ መበጣጠስ አለብን። እያንዳንዱ የትግራይ ተወላጅ፣ እያንዳንዱ የሚመለከተው አካል በየአካባቢው በመሄድ የማረጋጋት ስራ መስራት አለበት። ከፌዴራል መንግስት ጎን፣ ከተቋቋመው የሽግግር መንግስት ጎን በመሆን መጀመሪያ ስራችን መሆን ያለበት የሰላምና ደህንነት የማረጋጋት ስራ መሆን አለበት። እንዴት ነው የምናረጋጋው? ቀላል ነው። ህዝብ በመሰብሰብ በማወያየት የታጠቁ ኃይሎችን እጃቸው እንዲሰጡ በማንቃት ያሉ ችግሮችን በቀጥታ በመነጋገር። ስለዚህ ከፖስት ዋር ከህወሓት በኋላ ያለችው ትግራይ በዚህ አካሄድ መሄድ አለባት። ህዝባችን ማረጋጋት አለብን። አሁን እያታለሉት ነው ያሉት። አሁንም ዲስኩር እየነዙ ነው ያሉት። አሁንም መሬት ሊነጠቅ ነው። አሁንም አማራ መጥቶ ሊጨፈጭፍ ነው፣ ልትረገጥ ነው። ትግራይ በሌላ ኃይል ልትተዳደር ነው። ትግራይ በሪሞት ኮንትሮል ከአዲስ አበባ ልትተዳደር ኖ። እንደዛ የሚባል ነገር የለም። ትክክለኛ ፌዴራሊዝም ይተገበራል። ትክክለኛ ራስ በራስ የማስተዳደር መብት ይተገበራል። ትግራይ ውስጥ ትክክለኛ ምርጫ ተደርጎ የትግራይ ህዝብ ለመጀመሪያ ጊዜ በካርዱ ያመነበትን ፓርቲ ይመርጣል። ከስድስት ወር በኋላ በሚደረግ ምርጫ ላይ ማንኛውም ህጋዊ የሆነ ፓርቲ ትግራይ ውስጥ ገብቶ ተወዳድሮ የመመረጥ መብቱን ያስከብራል። ከዚህ ውጭ ከአሁን በኋላ እኔ ነው የማቀልህ እንደ ህወሓት በትግራይ ውስጥ በኢትዮጵያ ውስጥም አይሰራም። ለዚህም መንግስታችን ቁርጠኛ መሆኑ በተደጋጋሚ እየሰማን ነው። ለዚህ ለቁርጠኝነቱም ለተግባራዊነቱም እንደሚሰራ ቅንጣት ታክል ጥርጥር የለኝም። ስለዚህ በዚህ በኩል የተለያያችሁ ኢትዮጵያውያንም በትግራይ ውስጥ ሰላም ከሌለ፣ ትግራይ ውስጥ ደህንነት ከሌለ ኢትዮጵያ ውስጥ ሰላም ደህንነት ሊኖር አይችልም እና በሚደረገው ሽግግር እንዲሁም ከህወሓት በኋላ ለሚመጡ በትግራይ ውስጥ ለሚከሰቱ ነገሮች ትግራይም የኢትዮጵያ አካል ስለሆነች የየበኩላችን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ። አመሰግናለሁ። እንግዲህ ከአሁን በኋላ እንደነገርኳችሁ የምሰማው ዜና መቀለ በመከላከያ ቁጥጥር ስር ዋለች የሚል ይሆናል። የትግራይ ህዝብ ትንሣኤ በህወሓት መቃብር ይረጋገጣል። አመሰግናለሁ።